ሜክ አፕ እንድቀባ ፍቀድልኝ እንድቀባ ፍቀድልኝ አሊያስኩ አሊያስኩ ሆዴ አባውን በቅለፈጠዋል በሚለው አይነት ያው ነው ይወጣው ከዚህ በኋላ መንዘባዘብ ሊጀምር ስለምችል በዚህ አጋጣሚ ቆይና ግን ኤልስ ጠጥቷቸው አላውቅም የመጀመሪያ ኤልስ ይጠጣሳል አምስት ዓመት አውቀዋለሁ በደንብ ጥያቄ ስጠይቁኝና ልስማ ትኩረታቸው ልስብ ነው ግን አስገባ እኮ ነው የሳቅሁት ግን ሲጀመር ሰላም እሱም ጋር እንዳታስገባ አሳደበኝ ገብስ ነው አይደል ጠላ ሰውነት ምናምን የሚሆነኛ ዛሬ ገብቼ እንደናንተ ጥሩ ጥን የሚመጣን ይመስላል ያኔ ልጅ ያለ ሆነሽ ኮረ ቤቴ ከቤትሽ አልጠፋ እጂ እኔ ልጀምር አይ ቲንክ ሰላም ሰላም እንዴት ናችሁ ሮባ ጁኒየር ነኝ ከበስተጎን ደግሞ ሬድ ወይም ሬዲት አዳባሪ ኢንተርቴንመንት ላይ እንገኛለን እነሱ ጋር ዘውና እንግዲህ ጥሪያቸውን አክብረን መተን ይሄን ፕሮግራም አብረን አሳልፋለን አብራችሁን ቆዩ በተደጋጋሚ አንድ ላይ አብራችሁ ትታያላችሁ ምንድነው ምን ነው አላችሁ ይላል የሚጀምረው ይያቂ ያቄ ነው ይመጣ አርግጠኛ ነበርኩ አንድ ላይ ሁሌ የምንታይበት ቦታ በጣም ቅርብ ጓደኞች ነን የዛሬ 5 አመት ሱኛ ግቢ ሲመጣ ተዋወቀን ከዛ ያ አንድ ግቢ ስትሆን አንድ ላይ በመዋል አንድ ላይ በማቋል እንደውም ይሄን ሰሞን አስቸግሯል ከእኔ ቤት አልወጣ ብሎ ሰው የማከብረው የምቀርበው ጓደኛዬ ነው ከመቀመጫ ብድግለም አከብረው ከብረው አመስግኛለሁ እንዴት ተዋወቃችሁ እንዴት ተቀራረባችሁ እንደቀደም እንደገለጸችው የተዋወቅነው ተመሳሳይ ግቢ ነበር ምን ኖሮ የነበረው እሷም ተማሪ ነች ያኔ እኔም ተማሪ ነበርኩ ነበር አሁን ቆሳ አንዳንዴ ምስጢር ለራሳችን አንድ ግቢ ነው አብረን ምን ነው እና ከዛ ጊዜ ጀምሮ ነው ከትምህርት ቤት የሷ መግቢያ ሰዓት እና እኔም የትምህርት ቤት መግቢያ ሰዓት ተቀራራቢ ነው እና ቤታችንም ተቀራራቢ ነበረ ስለዚህ በዛ ነው የተዋወቅነው ያዩን ካልወደድኩት ማስጠጣ እችላለሁ ምንም አልተመቸኝም ምርጥ ከዚህ ወይ ከዚህ መሸዋሸኝ አያይ ሲጀመር አንተ ምገባ 9 ሰዓት እኔ ምገባ 12 ሰዓት ግን አይል ጊቭ ዩ አድቫንቴጅ ና ምረጥ ምትጠጣ ይሄ ምንድን ነው ጠላ ይሄኛው ጠጅ ከጠላና ከጠጅ ጠላ ይሻለኛል የጠላ ሽጠላ በሚ አረጋጋ የቡሽ ነው እንደ ተማሪነትክ የኪስ ተብሎ የሚሰጥ ስንት ብር ነው ያ ተማሪ ያለ ተማሪ ያለው ይገርምሻል ምንም አይነት ብር ተሰጥቶኛል እንደ ፍቅር ነበር እንደናንተ አይደለም እስተራን ነው ታጥቶን ምንም አይነት ብር አይሰጠኝም እኔ ነው ማክስቴች በጣም ወላቀቀኝ ነበር እሷ ሰጠኝ ነበር ይሄ ነው ላሹ እሺ ከኔ 3 የምትጠዩንና ከኔ 3 የምትወጁ ነገር ነገር ሱቅ አላለ ከምትወጁ ጀምሪ ከምትጠራ ጀምስ ነው መጀመሪያ ብልጭው ነው የምታለ እሺ እና ከመወደው ነገር ጥሩ ሰው ነው ላይክ አሳቢ ነው ቬሪ ሰው ማለት ነው አንድ መጥፎ አንድ ጥሩ ላድርግ ብዙ ምክሽክሽ እንደዚህ መጥፎ ነገር ነው እራሱ አርፍዶ እኔን ይቆጣኛል
عارف دو إنين يكون تاني. إيشي أنت فرد إني سن ساعات مويلة سن ساعة إني متوت بما إني عارف دو. إيه نو أنت وران تبرد مني إنتي أكيد هلا تانية مودونا كركانتر. Actually, I appreciate that. Okay, like, so I don't even know what to say. Man, it's been a long time for me daily. Your smile. Sakita Nathan. What let you out? Akrufami Jowton. The source of the Syrian. Lamitala Manali. Actually, Zoom. Tolom Rasaso Slongui, and as you could do Yadism. What don't metalism? I'm going to go to the house. እኔ ብቻ ነኝ ኮንተንቲቭ ተታስብሊ ምጮብኝ እኔ አይ ጥሩ ጥሩ አመሰግናለሁ ብራለሁ አንተ ግን ጥሩ ነገር አታስብልኝ ለምን ተራስዋል ከዚህ በኋላ የመዘገብኩ እዛ የቀልድ ደብተሯ ላይ ጥሩ ደሞ ጀምራለሁ ሁለት መለሰች መሰለኝ አይደል የምትጠየው እንደ አርኛ ተናገርኩ ስለምረሳች ስለዚህ ያው በጎ መሰረት ብትጠይቂታ እንዴ የለም የለም እሺ አሞላላል እንዴ እሺ መቼም አይሰማኝም ሁሌ ሳሮ ነው መቼም አትሰማኝም አራት ነው የተባልኩታ ቀጥ ያራስ ካስር ቀጥ ሶስት ነው የተባልሽው ቀጥ እሺ እሺ አንድ ሞዴል ተቀላስ አንድ ሞዴል አላጣ ነጣ ተንጆን ስለቀመስሽ አጣለዋል አየኝ ቆይ መልሳለሁ ምንም አትግዳ ሶስተኛ ይምና የመጨረሻ ሞዴል ነገር በሞዴል ባጭርስ ጥሩ ነበር ግን ዲ አትወደኝ ማለት ነው ጅጅጎ ባጠቃላይ እንዲህ ተጨንቀሽ ከሆነ አይደለም ግን ቁጭ ብዬ እንደዚህ ብዬ አስባለሁ አይሰለችው አይሰለችው ባለቃቀስም በማዘዝም ምንም ሰጥ ብሎ ችሎ ይኖራል እሱ ይችለኛል እሱ ረስቶ ነበር እኔ በሙዚቃ ብቃታቸው ደርድራቸው ደረጃ ማለት ነው በደረጃ አስቀምጣቸው ሌቭል ማለት ነው ስካትናቲ ሚክ ዋን ኦቫቸሪ ኦኬ ገርመኛ በየድኩ በጥያቄ እኔ እንደዚህ አይነት ነገር ላይ ስካት አያጣኝ ያው በመጀመሪያ አንድ ነው ለት የለው እኔ ነኝ አንደኛ እሺ እኔ ነው ጭኝና ከዚህ ውስጥ ማንና ማን ነው ስካትና ሚፎን ሁለቱም አሪፍ ችሎታ አላቸው አይደል ችሎታ የላቸውም እንኳን ተባልክ ኦኬ ይወጣጣት መጣል አይ አልተጣም በመቀራረብ አርቀውና ስካት በመቀራረብ ግን በችሎታ ሁለቱም ወይ ላይ እኩል ችሎታ አላቸው አይ ላይክ እኔ እዚህ ጋር ነኝ ቁም ነገር ሁለቱም ለኔ እኩል ችሎታ አላቸው እኩል ተሰሚነት አላቸው ብዬ አስባለሁ በየራሳቸው በሚሰሩት እዚህ አጋጣሚ ብሶቴል ነገር ካሜራ ላይ ሲወጣ ብቻ ነው ይሄ ልጅ እዚህ አይመስል እንጂ እሱ ተጨንቆ እኔን ነው የሚያስጨንቀኝ ስለሙዚቃ ጉዳይ አብሮ ልዘፍን እቺን ታክል ነው የቸገረችኝ እቺን ታክል ነው ይሄን እንጥራ ነው ይሄን እንጥራ እንጥራ ሶ እስካትና እንትላለሁ እኔ ለማሳቅ አንቺ እኔ ለማሳቅ ሞክሪ እኔ ደግሞ አንቺ ለማሳቅ ሞክራለሁ ጨዋታው እንግዶና ቀድሞ የሳቀ ተሸናፊ ይሆናል እሺ ምንስ ተነጋግራችኋል እንዴ ጎነጫል ማለት ነው እንዴ ተነጋግራችኋል ምን ይማረግ ነው ማሰለኝ ቆይ እንዳትጀምር እሺ ቃኒስ ቀልጨርስ
أتيني يعني. أنا هلا لو ما شنو فعل بيجن أنا fair play. من ما أعرف. أنت جمرة. ماشي. صوص عالكم مترس وشرا. ماشي. مريت انت يا يقولي كنت يقولي اني كنت هنا اراو مرج يقطر بزو قالفنيش اهم برك طيلت حيتلالفم انجي القطرناتو بزو تفش ايش لاكله ليش ايش ايش لاكله ليش كان عندنا ما في انا وياك ايش شكل ولا دويت ايش اوكي ايش وان بيبر سيز ايش بس ايش تتا تجن كذا شيء قال لك اللي باهونو قرق النتقه اني بازنيتا alright you got this سويت سلانتا يمساساتوت ነገር ምንድነው እንግዲህ ስላኔ ሰዎች የሚሳሳቱት በየማስቦ ነገር ለማረጋቸው ነገሮች በስራዬ ትኩረት ሰጥቼ ማልሰራ እንዴው እድል ስለገጠመኝ የሆነች ቦታ ላይ ያለው አርገው ሰዎች ያስባሉ ሁሉም ሰው ይፈልገው ነገር ማሰብ ይችላል ግን እኔ ትልቅም ባይሆን አሁን ያለውበት ደረጃ ለመድረስ አሳለፍኳቸው ነገሮች ስለማቅ እያለፍኩበት የሚያለውት ነገር ስለሆነ አትሊስት ያንን ነገር ሰዎች ቢረዱ ቢዬ ላለው ሌላውን ብዙ ጊዜ ቢያወሩ ሰዎች የሚሰጣቱት የሚለውን ጉረኛ አርግ ያስቡኛል እንዴ ጉረኛን ምን ታስቢያለሽ የልብ ላይ ነው እሺ አላ የልብሽ ወድሽ ነው ጉረኛ አይደለም ጉረኛ መሆን መሆን አይደለም ግን ለመሆን ይፈልጋል ቀለል ነው ቀለል ዛሬ አጀንዳዬ እሱን ለማዋረድ ነው ሶ ምለው ነገር ብዙም በዚህ አጋጣሚ ተኳርፈን የመጣ ነው መኪና ውስጥና እና አጋጣሚ ትደቷን የተወጣች ነው አይ አክሽሊ ጉረኛ መሆን ጉረኛ አይደለም ግን ሰው ብዙ ጊዜ ሚስ አንደርስታንድ ያደርጋሉ ቢያ አክሽሊ በትክክልና ላይክ እንደምትለፈውን ያህል ሰው ክሬዲት አይሰጥም ሰን አይ ቢሊቭ All right. የለብኝም ሳድክ ከልጅነት ጀምሮ ኮንዶስ ጋር ያደኩት ስላፋ ስራግ ያደኩት ሰው ብዙም ቦታ ማልሰጠው ነገር ቢሆን ኮንዶስ ናቸው ስለ እንደ ጓደኝነት አስቀምጣቸዋል በዛ ተረፈ ግን እውነት ብዙ ቦታ ተሰጠ ነው ዳ እውነት ግን ትኩረት ቢያላቀም ላልሹ ስላላመንኩበት በጣጭ ደስ ይለኛል ኖ ሌላ ሰው ኮል ሊሳብ ይችላል ግን እኔ ተሽሞንሙኝ ምን ቢያይተኝ ታቃለ አቆጣጭ ለምን ነው መጣጣ አንሰር ዩ ኳስቸን አይደለም ምን መለስኩኝ መልሱል እኔ እሺ አንተ መልሶ ግን ከኔ መስል ይዩነት አለ ተሽሞንሙኛ የተን ታቃለ ለወንድ ብዬ ወንድ እዛ ቦታ ይኖራል ብዬ ተጣጥቤ ለራሴ ቃል ሆነ ደብድቢ ይሄን ይቀርሽ ደብድቢ ና እንውጣ ለእና አንቺ መስነት ካከራለ እሺ አንቺ ሷለች የምትከተለው መሰለኝ አይደል ቀጥ ኢንስታግራም ላይ ከመታያቸው ሴቶች ማናት በጣም የምትመቸኝ የምትመቸኝ መመቸት ማለት በምን መልኩ ብዙ አይነት መመቸት አለ እንዴ ትመቸኝ ያለሽ አይነት አለ ከዛ ደግሞ ኮንቴንት ይመቸኛል አለ
كراش كراش ستايل لايك متمنى انتقوا كوات كمسكين قالوا مدانيت مدلع وش أجر منور يشالك لمن إثيوبيا وسط منور مرتك؟ أجرينا. أدرى أنت يا جمال شو تايكو؟ النزيم عندك لسلس. يكون تشتى. يباش. منور مسراتم ممار مفلقو أجر وسط. بزي كذي كلاج النتيجة مرو. بتلاقي سراقة أنوتش كمزناناتهم كبيت كباتي قال وطعن النبرة يعني ناتيم هذي عقل تشترون من نورو سؤال ما يجت هو طعن النبرة كاغر نا كذا هو يقوم قاتش قرباي نورو بيشم يا منهم قرباي نورو يعني داغر يعني نقدر لذي ولين مسراتهم عادك ملوه طن فلقو باقي لا مش بيت. إيه مني بيت. أنيس لما أكو ريزنون. أوزى سوي. سوو. نكوزنا. كنت. ودي يبا سوو. استي استي كجاف إس كجاف. كف كف. إيش؟ يا ريم قتلو. أوكي. ب. لسلس باله موسيقى اندلس انت انت تتعلم انت تتعلم تياكي انت يا لكم انا لما تتعلم جرماتشوال سمعت عزي زي نبر اهون زي ليدرس يدرس مهون كزي بوالا كجمبر شايكر بزو ترموس بيتش زي ليدرس بيتش بيتش بادوي ميوتي مسرنجل بوست اللاج اهو تبقون على بيتك مودات اللي جي عرق اللي نقوله بيت يلا نحس بك اني اني عرق قوله بيت منو لا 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 لا
تلاتنا ماتا يبي استكفتو نمبر بيتنا ماتا سجابا تاني تو كفتشو تي فيني يا يوتيوبرنا دمش كاسكاسوي بين الناس يهونا كليب يتعين سو يتتتو تتتو تتتو تنجون ما تعرف يكو هذا قولنا أنتم ديجا فون داوني يفرح هنا غير اسكازاري كسنت وندوش كار تساس مش تاوكي حلش لبيتن دميوت يحسبن لبيتن ملس يتشعلنا يساس رنجيني كارا كمبادش تسالين كو سكرش مسالك دالش هاي قلدي لكو لتتا لتتا يارك يارك عصاري تاوكا نوكين منو ما سلالة اندي هقونا روغا فوتبال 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 يقول ساي تسوين عندي فكر زفن زفن لي قول ساي بزابي قل مشا أربك نو أي نو نو بتأم بزوجة تامي بتأم قول ساي تسفي كي تبي أش بعد كذا أنا قلت تاتش من نودات قلت تاتش نو أنا لما نعكر قل بزوج إنترفيو لي قول ساي نو ميعزف لنا لما نو نو ولاك يا باتني ميلو لتفطر أشي كومنت أي يا باتني قول ساي نو لازم كلام عندي بلوني اللي بلوه كلام أنت غوسينو أوكي إيشي يفكر زفن يفكر زفن كان إيشي ملني غنا كمال فيش قلبي راكني أنا أمشي من تدركي وردك ورشايني نعم بلاش تمال على شنا نغمو دم بلبي نغماش لفنا تامر علاش تامر علاش بلبي بوت علاش ترر مسك ما هاي عمر شال بلبي جبت شال I think it will be. You must say yeah. Lemon? In the summer, Marlon. Like, I'm going to get a sweet fried dough. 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 إذن أنت رمو سكوي يبقى يراسو تتعين All right سوى No one knew that All right ملس أشاتي يكي ملس أشاتي يكي ملس زفانة أول مجيز دقنا لاني سميت عليك وسيلك كويلة تقامات تشين مرتي وانا تشفايسي لتش لاني سميت عليك وسيلك من انا سميت نوم بجي مي قواتيني نتال مي قواتيني نتال ترى تراني متال باتن داك تتالو بيا سبينا بدي مجال شوتي يكي كبالونا لبيا لانجي نون لا من نغير بتام ما كبرش موديش يلف قوادني ماشي قوادني غير قوادني غير اني اسكفانيال مانم قوادنيال كنيم قوادني يكدر اش مت بيست فريند ها كويس عندي لسه اتشين اوبورتونيتي ادرسيتي ستي تجوا كون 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 ليش ني اني واي سين سو بس يا غطامي كاميرا ني بيست فريند እሺ እንዲ እንዲ ያለ እንግዲህ የኔና የ
بزوجة أنا أقول سنة مت أسلامون أنا مت أنسى وجهه سنين يتم بزار بزنو إيزي. برنامجنا اللي مثل برا ده باري إنتي مثلاً كلب كلب بنا مثلاً جينا لنا عندي نوتشير سمبلة شيء نقدر نقدر شو كنا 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 يلا بيتي يا نيلجي يا لي ونشكر بيتي كبيت شالفا اطفيم كبيتي يا ملكام جزيرك سنة قوم الرا زورة شنبة شو تعتر عينو جيم ترى بوش تتمو فراش جمران يعدك يانجش ودينو جيجو جي عطشالو ملفش فلك فنان لبت كانجي مجاوت عبرني يانني يانني لجنت بتدل اقل كنت في شيء تسقى يهون بربانجي